ጤና ይስጥልኝ ተመልካቾቻችን፣ የለቱን ዋና ዋና ዜና በመልክት ቋንቋ አቀርባለሁ። ከኛ ጋር ሆኑ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን ሪፐብሊክ የሉዓላዊነት ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አብዱራህማን ጋር የሁለትዮሽ ምክክር አደረጉ። ጠቅላይ ሚኒስትር አብይ አህመድ የሱዳን ሉዓላዊ የምክር ቤት ፕሬዝዳንት ጋር አብዱል ፈታህ አብዱራህማን ጋር እና በቡድናቸው ኢትዮጵያ ሲደርሱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተቀብለዋቸዋል። መሪዎቹ በጠቅላይ ሚኒስትር ጽህፈት ቤት የጋራ በወቅታዊ ጉዳዮች ላይ ውይይትም አድርገዋል። የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት ለምክክር መቀመጣቸውንም ተናግረዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገናኝተው አቀባበል ያደረጉላቸው የሁለትዮሹን ግንኙነት በተመለከተ ተንቀሳቃሽ ምስል አለን። ተከታትለን እንመለስ። መንግስት የአሜሪካ ተራድኦ ድርጅት በኢትዮጵያ የሚያደርገውን የሰብአዊ እርዳታ አቅርቦት ለመቀጠል ያሳለፈውን ውሳኔ በደስታ እንደሚቀበል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። አቶ ደመቀ መኮንን በማህበራዊ ትስስር ገጻቸው ላይ እንዳሳወቁት መንግስት የሰብአዊ እርዳታ አቅርቦት ለሚያስፈልጋቸው ወገኖች ብቻ እንዲደርስ በቁርጠኝነት ይሰራልን ብለዋል። መንግስት ባለፉት 5 ወራት በዩኤስአይዲና በሌሎች የሁለትዮሽና የባለብዙ ወገን አጋሮች ጋር በመተባበር የሰብአዊ እርዳታ አቅርቦቱን ለማሳደግ በቁርጠኝነት ላይ እየሰራ መሆኑንም ጠቁመዋል። የሰብአዊ እርዳታ አቅርቦቱን በማሻሻል እርዳታው ለሚያስፈልጋቸው ወገኖች የመርዳትና የመልሶ የማቋቋም ሂደቱን በማፋጠን ላይ እንደሚገኝም ተናግረዋል። ባለፉት 3 ወራት የኦነግ ሸኔና የአማራ ክልል የተፈጠረውን የጽንፈኛ ኃይልን በመምታትና በማዳከም የነበረውን የስጋት ደረጃ በከፍተኛ ሁኔታ እንዲቀንስ መደረጉን የመከላከያ ሚኒስቴር አስታወቀ። ሚኒስቴሩ በ2016 የመጀመሪያ ሩብ ዓመት እቅድ አፈጻጸም ሪፖርትን ለሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አቅርቧል። በመጨረሻም በመንግስት ስር ያሉ የጦር መሳሪያዎችን ከህገወጥ ንግድ በመታደግ የሚያስችሉ የምልክት መስጫ መሳሪያዎች ወደ ሀገር ውስጥ መግባታቸውን የፌዴራል ፖሊስ ኮሚሽን ጄኔራል ደመላሽ ገብረ ሚካኤል ተናገሩ። በሶፍትዌር የታገዘ የጦር መሳሪያ ተግባራዊ የሚያደርግ የሚያጠናክር የሚያስችል ሰላምንና ጸጥታን አካላት በምስራቅ አፍሪካ ቀላልና አነስተኛ የመሳሪያ ቁጥጥርን ማዕከል ጋር በመተባበር የተሰጠ ነው ተብሏል።
ዜናዎቻችን እንይ ነበሩ። ከቀሪ ፕሮግራማችን ጋር መልካም ቆይታ።